ሰዎች ጉንድ አፍሮ በ1958 ዓ ም በቀድሞ አጠራር በሸዋ ክፍለ ሀገር በመናገሻ አውራጃ በአዲስ ዓለም ከተማ ተወልዶ ትምህርት ለአጥነትነት ሲደርስ በአካባቢያቸው በሚገኝ አልቃ ኪዳን ወልድ ትምህርት ቤት ገብቶ መማር ላይ ሳለ ቤተሰቦቹ በስራ ምክንያት ተቀይረው በአዲስ አበባ ከተማ በተለምዶ ጉለሌ ፊናንስ ሰፈር በሚጠራው አካባቢ በመስፈራቸው ለቦታው አቅራቢያ በሆነው በመድኃኒዓለም አንደኛ ደረጃ ትምህርት ቤት ገብቶ ትምህርቱን በተገቢ ሁኔታ እየተከታተለ ከደረሰ በኋላ በወቅቱ ዝነኛ መካኒክና ባለጋራዥ ከነበረው ከታላቅ ወንድሙ ከአቶ መለሰ ብርሃኑ ጋር ጋራዥ ገብቶ በመስራት ከፍተኛ የመካኒክነት ክህሎት አዳብሯል። ከራሱ አልፎ ሌሎች በርካታ ወጣቶች በመካኒክነት አሰልጥኖ አብቅቷል። ኮሜዲያን ወንደሰን ብርሃኑ በኩሌ ከትምህርቱ ጎን ለጎን በወቅቱ በከፍተኛ ተቀባይነት ወደነበረው ወደ መካኒክነት ቢያዘነብልም በሌላ በኩል ታላቅ እህቱ አርቲስት አስካለ ብርሃኑ በክብር ዘበኛ ኦርኬስትራ ውስጥ በድምፃዊና በተዋዥነት ከነ ክቡር ዶክተር አርቲስት ጥላሁን ገሰሰ ጋር የምትሰራ ሲሆን ስራዎቿንም በአካል ወደ ቲያትር ቤቶች እየጋበዘች ከማየቱ በላይ በተለያዩ ጊዜያትም በቴሌቪዥን እየቀረበች ስትታይ እኔም አንድ ቀን እንደ እህቱ ታዋቂና ዝነኛ ብሆን እያለ ሲመኝ እንደነበረ ቤተሰቦቹ ወዳጅ ዘመዶቹ ይመሰክራሉ። በመሆኑ ምኞቱ ምኞት ሆኖ አልቀረም። በዛ ወቅትም በተጠነሰሰው የጥበብ ጥሪ ተገፋፍቶና ተገፍቶ አብሮ አደግ ጓደኞቹ ለስራ ባልደረቦቹ መሀል በተለያዩ አስቂኝ እንቅስቃሴዎችና ንግግሮችን ሲያደርግ ከፍተኛ የኮሜዲ ተሰጥኦ እንዳለው መስክረውለት ከሰፈርና ከአካባቢ አልፎ ከሀገር አቀፍ ደረጃ እውቅናና ተቀባይነት በማግኘቱ በአጭር ጊዜ ውስጥ በአሜሪካን ሀገር መድረክ በማግኘት ከፍተኛ የዲያስፖራ ማህበረሰብ በስራዎቹ ተቀባይነትን አግኝቷል። ኮሜዲያን ወንደሰን ብርሃኑ በኩሌ ከዚህ ጊዜ ጀምሮ ነበር ከቤተሰቡ ህይወት ለመለወጥ የሚችል መስመር ላይ በማመን በርካታ የስራ እድሎችን በተለያዩ የአሜሪካ ስቴቶችና ሌሎች የአሜሪካ ውጭ ባሉ የአውሮፓ፣ ኤዥያ እና አውስትራሊያ ሀገራት እየተዘዋወረ የኮሜዲ ስራውን አቅቦ እድሜ ልኩን ሲመኘው በነበረው ቤተሰቡ ህይወት ለመለወጥ አላማውን ከጫፍ ላይ ደርሰዋል በማለት ለሚወዳት ሚስቱ ልጆቹ እናት ለሆነችው ወይዘሮ አስቴር ግዛ አይዞሽ በርቺ ደርሽልሻለሁ፣ ትንሽ ጊዜ ነው አሁን ሙሉ ለሙሉ ስራ ሲጀምር እና ገቢ ሳገኝ አንቺን ከሰው እኩል አደርግሻለሁ፣ አንገትሽን እንደደፋሽ አትቀሪም፣ ልጆቻችን እንደ ፍላጎታቸው መማር ለሚፈልጉ እናስተምራለን፣ መስራት ለሚፈልጉ ደግሞ መቋቋሚያ ሰጥተን ራሳቸውን እንዲችሉ እናደርጋቸዋለን እያለ ቃል ሲገባ ቃሉን ወደ ተግባር ለመቀየር አፋፍ ላይ በደረሰበት በዚህ ከፍተኛ ተስፋ ባደረገበት ወቅት ድንገት ያልታሰበ የልብ በሽታ ገጥሞት በአሜሪካን ሀገር በዋሽንግተን ዲሲ ከተማ በሚገኘው ታላቅ ሆስፒታል በከፍተኛ ሁኔታ ሲረዳ ቆይቶ ህመሙ ለዶክተሮች አቅም በላይ በመሆኑ በተወለደ በ56 ዓመቱ ሐሙስ ግንቦት 11 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ኮሜዲያን ወንደሰን ብርሃኑ በኩሌ በማናቸውም ጊዜና ቦታ ላይ እህቶቹን ወንድሞቹን እንዲሁም የሙያ አጋሮቹን ተቸግረው በተባለበት ቦታ ሁሉ ከማንም ቀድሞ በመድረስ የራሱን የጎደለበትን ሌሎች የሚያሟላ ደግና ርሩህ አስተዋይ አርቆ አሳቢ ባለሙያ እንደነበር የአብሮ አደግ ጓደኞቹና የስራ ባልደረቦቹ ይመሰክራሉ። ኮሜዲያን ወንደሰን ብርሃኑ በኩሌ እንደ አይኑ ብሌን የሚያያትንና የሚያከብራትን ከውድ ባለቤቱ ከወይዘሮ አስቴር ግዛው ጋር ከ30 ዓመት በላይ በትዳር አብረው የኖሩ ሲሆን በዚህም የትዳር ዘመኑ የሶስት ወንዶችና የሁለት ሴቶች ልጆች አባት በመሆን በድምሩ የአምስት ልጆች አባት ነበረ። ከዛም በላይ ኮሜዲያን ወንደሰን ብርሃኑ በኩሌ በኢትዮጵያ የኪነ ጥበብ ታሪክ ውስጥ ደማቅ አሻራ ካኖሩት የጥበብ ሰዎች መሀል ግንባር ቀደም ሊጠቀስ የሚችል ሲሆን ከሰራቸው የጥበብ ስራዎች ለመጥቀስ ያህል ከሀያ በላይ የሙሉ ሰዓት ፊልሞች ውስጥ ተውኗል። በርካታ የቴሌቪዥን ድራማዎችን ሰርቷል። ቁጥራቸው በውል የማይታወቁ ቪሲዲ ኮሜዲ ፕሮዳክሽኖች ላይ ሰርቷል። እንዲሁም በሀገራችን በልዩ ሁኔታ የተሰሩ ስታንዳፕ ኮሜዲ ምሽቶች ላይ በሂልተን፣ በሸራተን፣ በራስ ሆቴልና በሌሎችም ታላላቅ ሆቴሎች ላይ ተዘጋጀ ስታንዳፕ ኮሜዲ ላይ በመሳተፍ ግንባር ቀደም ተዋናይ በመሆን ጥርስ ያስቀደሙ ስራዎችን ከመስራትም በላይ አሜሪካ ሀገር በተዘጋጁ የተለያዩ ኮንሰርቶች ላይ በመሳተፍ
ከፍተኛ ብቃቱን አስመስግኗል። በመጨረሻ ኮሚዲያን እንደሰን ብርሃኑ በኩል በአሜሪካ ሀገር ከታመመና ሆስፒታል ከገባበት ጊዜ አንስቶ ከጎኑ ሳይለዩ የራሳቸውን ስራ በመተው በከፍተኛ ፍቅርና ክብካቤ ሲረዱት የነበሩት በርካታ ኢትዮጵያውያን ቢሆኑም በተለይ በቅርበት እየተከታተሉ በማሳከብና ከልፈቱ በኋላም አስከሬኑ በክብር ወደ ትውልድ ሀገር በመላክ የሚደረገው ጥረት ውስጥ የገጠማቸውን ውጣ ውረድ ሁሉ በጽናት በመቋቋም ወንድማማችነት ወደ ሀገሩ አፈር እንዲበቃ ያደረጉ ጓደኞች ወዳጅ ዘመዶቹን በህዝብ ፊት አመስግኑልኝ ባሉት መሰረት ከአሜሪካን ሀገር ለሚኖሩ አርቲስት ቴዎድሮስ ለገሰ፣ ጋዜጠኛ ወንደሰን ከበደ፣ ፕሮዲሰር ዳንኤል ፍስሐ፣ ወይዘሮ ራሄል ተክለ ዮሐንስ፣ መስከረም በቀለ ኮሜዲያን፣ ክብሩ ገዳ፣ ተመስገን መላኩ ኮሜዲያኖች ናቸው። ኤርሚያስ ንማኒ፣ ወይዘሮ ረቃ፣ አቶ አሸናፊ ባለጋራዥ ናቸው። አቶ ተሻገር አወቀና ሌሎችም ስማቸው ያልተጠቀሰ ከልብ እናመሰግናለን ሲሉ የማሽ ኮሜዲያን ወንደሰን ብርሃኑ ቤተሰቦች ይህንን መልእክት እንድናስተላልፍላቸው ጠይቀው ነው። በሀገር ውስጥም በመርዶ በተሰማበት ቀን አንስቶ እስከ ዛሬ ድረስ አጠገባችን ሳትለዩ ከእኛ ጋር ሆናችሁ እያጽናናችሁ በተለያየ ነገር የደግፋችሁና የረዳችሁ ሁላችሁን ከልብ እናመሰግናለን የሚል መልእክት ያስተላለፉ ሲሆን እኛም የኢትዮጵያ ኮሜዲያን ማህበር አባላት ወንድማችን ኮሜዲያን ወንደሰን ብርሃኑ የተንከባከባችሁልንና ከሞተን በኋላ በሀዘናችን ተካፈላችሁ በክብር ለሸኛችሁ ሁሉ የከበረ ምስጋናችን እያቀረብን የኮሜዲያን ወንደሰን ብርሃኑ በኩል ለቤተሰቦች ወዳጅ ዘመዶችና አድናቂዎች በሙሉ መጽናናትን እንመኛለን። ነፍስ ይማር። የአባጉንጉን ያስቆሙ ያስቀመጡ ሰዎች ቅድሚያ ለሚዙት ኮሜዲያን ማህበሮች ናቸው። ከዛ ቴዎድሮስ ካሳሁን ተዳፍሮ ለመላ ቤተሰቦች መናቱን ተመኝተዋል። እናመሰግናለን። ያው እንግዲህ ማንኛውም ኮሜዲያን በኮሜዲ ውስጥ ያለውን ሰው ፈልጎ ያገኛል። ኮሜዲያኑም መጥቶ ይቀላቀላል፣ በሙያ ትገናኛል። እንደ ማንኛውም ኮሜዲያን ተገናኘን። የመጀመሪያው ግን ወንዴ ነው። ወደ ሙያውም ከፍተኛ እንትን እንዲኖረው ወንዴ የመጀመሪያ ቅርበት ያለው ወንዴ ነው። ከዛ በኋላ እኛ ቀረብ ነው። እንደ ሌላው ኮሜዲያን ረጅም ጊዜ አልፈጀም በሙያው ቶሎ መጣ፣ ቶሎ ማህበረሰብ ዘንድ ደረሰ። ሂደት አይደለም የእሱ እንትን፣ ቶሎ ወጣ። ከሌላ ሙያ መጥቶ ወደ ከፍተኛ ተቀባይነትን ያገኘው በአጭር ጊዜ ነው። ስለዚህ በሙያችን ብዙ ተገናኝተናል፣ ብዙ እናወራለን። ደጋግም የምለው ደግሞ የሙያውን ለሙያው ያለው ክብር ከፍተኛ ነው። እሱ በዚህ የምናስታውሰው ማንረሳው ሰው ነው። ሰራቸውም ስራ ዝንተ አለማችንም እናስበውሰዋል። ያው ትውውቃችን የጀመረው በስራ ነው። መቴ እንዳለው ያው ከሁሉም ቀድሜ እኔ ነኝ ያወቅኩት። ተግባቢ ነው ወንዴ፣ ለመግባባት ጊዜ አይፈጅበትም። እንዳለው መቴም ለስራውም ፈጥኖ ነው ወደ ሙያው ወደ ኮሜዲ ነገር የገባው ነው። በጣም ታለንትድ ነው። ይሄ በአክሰንት የሚያስቅ ነገር አለ። አክቲንግ እንደውም ብዙ አልሰራም ወንዴ እንደ ችሎታው። በአክቲንግ እኛ ሀገር ብዙ ጊዜ የሚያስቅህ በዲያሎግ ነው። ወንዴ ደግሞ ጥሩ አክቲንግ ይሰራል፣ ግን ያንን አልሰራም ነበረ። ያው እኛ ሀገር የዲያሎግ ኮሜዲ ስለሆነ ማለት ኮሜዲያን ስለሆነ እና ወንዴ ለመግባባቱም ጊዜ አልፈጀበትም። ለመተዋወቅ አንተ ጋር ዛሬ መጣ አይደለ፣ በቃ ችግር የለበትም ነገ ጓደኛው ነህ እና ማህበራዊ ኑሮ ላይ አሪፍ ነው፣ ይግባባል፣ መልካም ሰው ነበረ። መጀመሪያ የተጨቆኑ ቀልዶችን እንደሰራ ከሰራ በኋላ አንድ እያንጓለለ የሚል አንድ ስራ ነበረ፣ ሴባስታፖል የሚሰራ ማለት ነው። እዛ ለመድረክ ልንሰራው ነው፣ ከዛ በኋላ ፊልም የሆነው እዛ ላይ ሊሰራ መጥቶ በዛ ነው የተዋወቅ ነው። ከዛ በኋላ ረጅም ስራዎችን ሰርተናል። ሸራተንም ስታንዳፕ ኮሜዲ ሰርተናል፣ ሂልተንም እንደዚሁ። እየሳቅን እንማር የሚል የስታንዳፕ ኮሜዲ መድረክ ራሳችን አዘጋጅተን ደግሞ ሙሉ ኢትዮጵያን አብረን ዞረናል፣ ቱር አድርገናል፣ በየዩኒቨርሲቲው ማለት ነው። እና እንደዚህ ነው የምንተዋወቀው። ብዙ ጊዜ ቆይታችን እንደው በስራው ዶኩሌ ምን አይነት ሰው ነው፣ ለስራው ምን አይነት ፍቅር አለው የሚለውን ነገር እናውራ። በጣም ነው የሚወደው እሱ። ከመድረኩም ባሻገር አብሮ ሲቀመጥም በጣም የሚያዝናና ሰው ነው። መድረክም ገና ሳይናገር ሲወጣ ነው ሰው የሚስቀው። ለስራው ደግሞ ስትሪክት ነው፣ ቀልዱን እንደሚሰራው በጣም ቁም ነገረኛ ነው። ስራ ያከብራል፣ ይወዳል፣ በጣም ለፍቷል። በጣም ረጅም አመት ነው ትውውቃችን።
እዚህ ሙያ ውስጥ ከገባበት ጊዜ አንስቶ በተለያዩ የፕሮዳክሽን ስራዎችም ሰርተናል። በተለይ የቪሲዲ ፕሮዳክሽኖች ሌሎች ሰዎች የሚሰሯቸውንም እኔም ፕሮዲውስ ያደረኩትን እና በቅንነት በታማኝነት ከየት ታመጣለህ ትጎዳለህ፣ እኛ እኮ አቅም የለንም፣ እርስ በርስ መተጋገዝ አለብን በማለት ስለሚከፈለው ክፍያ እያሰበ ሳይሆን ስለ እኔ መለወጥ ስለ እኔ ማደግ እያሰበ አብሮኝ የሰራ ጓደኛዬ ነው። ማከብረውና የምወደው ጓደኛዬ ነው። ዶክሌ በማህበራዊ ህይወት ላይ እንዴት ነበር? ከእናንተ ጋር ሲ ነበረው በጓደኝነት ደረጃ ምን አይነት ሰው ነበረ? መልካም ሰው ነበረ። ማለት እሱ አንዳንድ ጊዜ ወደ ህዝብ ከምናደርሳቸው ነገሮች ይልቅ አብረን በስራ ሂደት ውስጥ ስንውል እጅግ በጣም አዝናኝ የሆኑ እንቅስቃሴ ብትል ፌሽዋል ኤክስፕሬሽን አክሽን ማንም እንደሱ ሊሰራ አይችልም። እና በርካታ ቀልዶችም በእኛም ይቀልዳል በራሱም ይቀልዳል። እና በጣም ነበር የሚያዝናናን። እሱ ያለበት ስራ ላይ የሚደክመው ሰው የለም ማለት ይቻላል። ማለት እየተዝናናን ነው የምንሰራው፣ እየቀለድን እንትን እያለን። ባልጠበቅከው ነገር ባላሰብከው ነገር ነው ቀልድ የሚፈጥረው እና የሚያዝናና። እና በእውነት ትልቅ ወንድማችንን ትልቅ የሙያ አጋራችንን እናያጣ ነው። ዶክሌን ያው መጀመሪያ የተዋወቅ ነው 97 ነው 98 ላይ የሆነ የተጨቆኑ ቀልዶች ምናምን የሚል መጀመሪያ እሱ ራሱ የታወቀበት ላይ ማለት ነው። እዛ ላይ ነው የተገናኘ ነው። ከዛ በኋላ ያው ብዙ የቪሲዲ ስራዎች ሰርተናል። ወቅቱም የዛኔ የቪሲዲ ስራዎች ስለነበሩ ብዙ ጥሩ ጥሩ ኮሜዲዎች እኔ የሆነ እንደውም በጣም ማይረሳኝ ሞቼ የመጣው ምናምን ብዬ እኔ ሞቼ የተመለሱ ምናምን የምለው ስራ አለ። በጣም አሪፍ ስራ ነበር። ከእሱ ጋር የሰራ ነው ደርሶ መልስ ይላል። በጣም መወደው ስራ ነው። እና ክፍለ ሀገርም በጣም የተለያዩ ቦታ ወደ አርባ ምንጭ፣ ወደ አዋሳ ምናምን ብቻ ብዙ ቦታ ሄደን ሰርተናል። ቅርርባችሁ እንዴት ነበር? ዶክሌስ ምን አይነት ሰው ነበር? በቃ ይሄ እንደምታየው አሁን ስራ ላይ እንደምታየው በቃ እንደዛው ነው፣ ጨዋታው ነው። በቃ ምንም አለመሳቅ አትችልም። ምንም አስከፍቶ ራሱ አንዳንዴ ሰዓት የሚያሳልፈው ነገር አለ። በቃ አሳልፎ ይመጣል። ትናደዳለ ግን እሱ ከመጣ በኋላ አታስታውሰው። በቃ ምንም አታስታውሰው። በምንም አድርጎ ያስቃል። ሳያወራ ያስቃል። እንደዚሁ በቃ የሚገርመኝ ችሎታው እሱ ነበር። በጣም በቃ እኔ እንጃ እንዴት እንደምገልጸው አላውቅም። በጣም በቃ ለኮሜዲው የተፈጠረ ነው። እንዲሁ ስታየው ራሱ በቃ ለኮሜዲ የተፈጠረ ሰው ነበር። ያው እንትኑን ሙያው እንደሚያከብረው የምታውቀው እኛ በግላችንም አንድ ላይም ሆነን ስንጠራው በክብር ያገኘናል፣ በፍጥነት ያገኘናል። ሙያውን እንደሚያከብረው ሙያው ውስጥ ያለውንም ያከብራል። አብረን ብዙ ስራዎችን ሰርተናል። የሌላውን ሀሳብ የእሱን ሀሳብ ጨርሶ የሌላውን ሀሳብ በማስተካከልም ይታወቃል። መድረክ ላይ እንደዚህ ቢባል እንደዚህ ቢሆን ያለ ሀሳቦችን የሚሰነዝር ሰው ነው። እንዲህ አይነት ሰው ደግሞ ለኮሜዲያን አብረው መዋል አብረው መስራት የምትፈልገው ሰው ነው። አብዛኛው ኮሜዲያንም እንደዚህ አይነት ነገር አለው። ኮሜዲያኖች ሲገናኙ ሀሳብ ይለዋወጣሉ። እቺ ሀሳብ እንዴት ናት? እችን ብታዳብራት ምናምን ተመሳሳይ ነው የእሱ እንደዚህ ብታደረግ እንደዚህ ብናደረግ እንደዚህ የሚል የመግባባት ወይም ሙያው ላይ ትኩረት ያደረገ መግባባት ከፍተኛ መግባባት ነው ያለው። ከመሄዱ በፊት እንዴ ከአንተ ጋር መቼም በቅርበት ትተዋወቃላችሁ። ቀድሞ የሚያወቀ አንተን ነው ከኮሜዲው አለም ና ከመሄዱ በፊት የነበራችሁ ግንኙነትና ከሄደ በኋላ ስ እንዴት ነበር? ትገናኙ ነበር? ታወሩ ነበር? አዎ፣ አይኑንም አሞት ነበር እና አይኑንም በታመመ ሰዓት እንደውም የገንዘብ መሰባሰብ አድርገን ባንኮክ አገር ሄዶ ለመታከም ሁላ በጣም ጥረት አድርገን ነበረ። ያው ብሩ ስላልተሳካ እንዲህ በየሚዲያው ስላልተወራ እንዳሁኑ ቢሆን ይሳካለት ነበር። ያኔ የሆነ ጣቢያ ላይ ይወራል፣ በዛ ይቀራል እንደዛ ነገር እና ወደ ባንኮክ ለመሄድ ብሩን ሁሉ ጨርሰን ወረቀት ሁሉ ተልኮ ምን ብሎ ለአንድ ወር የሚቆይበትን የብር ወጪ ሁላ ነው የላኩትና የነበረው። ያ በአጋጣሚ አልተሳካም። ከዛ በኋላ ደግሞ ይሄ የውጭ ፕሮሰስ መጣለት። የውጭ ፕሮሰሱ ሲመጣ አብረን ያው አይኑንም ታሞም ስለነበር ወደ ሰዎች ጋር ወዲህ አብረን እንንቀሳቀስ ነበረ፣ ምን እንል ነበረ። ከዛ ያው ብዙ አርቲስቶች ነበሩ በወቅቱ እሱ ሲሄድ የሄዱትና
እስከዛ ድረስ አልተለያየንም ነበር። አሁን ያው ክፍተቱ የመጣው እሱ ከሄደ በኋላ ያው እንደምታውቀው አልፎ አልፎ በስልክ ካልሆነ እንደ ድሮ ግንኙነቱ ያው እሱም ቢዚ ነው የሚሆነው። እኛም በሀገራችን ላይ እዚህም በራሳችን እንሯሯጣለን እንጂ ግንኙነታችን እስከሚሄድ ድረስ አልተለያየንም ነበር በመልካም በጣም ላይኑ ጉዳይም ደብው ጉዳዮችን እንሯሯጥም ስለነበር አልተለያየንም ነበር። ማታ ነው የምንለያየው፣ ሲመሸን ቤት እናድራለን። እንደዚህ አይነት ነገር በቃ ቤተሰብ ነን። ከኔ ጋር ደግሞ ከእናት ከአባቴ ጋር ይተዋወቃል፣ እኔ ከሚስቱ ከልጆቹ ጋር ተዋወቃለሁ። እና ቀረቤታችን ከጓደኝነትም አልፎ እንደ ቤተሰብም ነበር። ወንዴ እንደ አባትም እንደ ወንድም ቤት ያድር ነበር። የሚገርም እኔ ጋር በቃ ምንም እንደዚህ እንደ የሚከብድ ሰው አልነበረም። ቀለል ያለ ነው ለላይፍ ሁሉ ነገር ላይ ቀለል አድርጎ ነበር የሚያው ነፍሱን ማረውና ለቤተሰቡ እጅግ በጣም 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 የሚገርም ፍቅር ነው የነበረው። በጣም ክፍለ ሀገርም በሄድንባቸው ጊዜያቶች በየጊዜው ነበር የሚደውለው። በጣም ባለቤቱን ልጆቹን በጣም ይወዳል። አውርቶ አይጠግብም ነበር። ቀኑ ሙሉ ነው በየምክንያቱ ነበር ቤተሰቡን የሚያነሳው። እና እንደዚህ አይነት ሰው ነበር። ለመጨረሻ ጊዜ በምን አይነት ስራ ነበር የተገናኛችሁ ወይም በምን አይነት ሁኔታ ነበር ከድኩሌ ጋር የተገናኘ? ጋር የተገናኘ ነው ሊሄድ አካባቢ ፕሮሰስ አድርጎ እያለቀለት አካባቢ ነው ያገኘሁትኝ። እና ወደፊት አንቺም ስቴጂ ኢንተርቪው እንደዚህ ነው ኤምባሲ ውስጥ ያለውን ኢንተርቪው መክሮኝ ነው እንደውም የሄደው። እና በዚህ አይነት ሁኔታ ነው ተገናኘን። እንደ አንድ ግለሰብ ሊሆን ይችላል እኛም መሞቱን ስንሰማ ደንግጠን ነበር። እና አብሮ እንደሚሰራ እንደ ሙያ ጋር መሞቱን ስንሰሚ ምንድን ነው የተሰማሽ? በጣም መጀመሪያ ከዚህ በፊትም የውሸት ሞቷል ተብሎ ስለነበረ አላመንኩኝ። ምትኩ ፈንቴ ነበር የነገረኝ። ከዛ በቃ ከተረጋገጠ ሰው ነው የሰማሁት። እዛም ያለ ሰው ደውሎልኛል ሲለኝ በጣም ነው የደነገጥኩት። በጣም ነው ያሳዘነኝ። ቤተሰቦቹ ናቸው መጀመሪያ የመጡት ፊቴ ላይ እና ያሳዘናል በጣም። መጨረሻ ማስተላለፍ የምትፈልጊው መልእክት ካለ? ምንም ማስተላልፈው ነገር የለም። መጽናናትን ይስጥልን፣ ለቤተሰቦቹ ለወዳጅ ዘመድ መጽናናትን ይስጥልን፣ ነፍሱን በገነት ያኑራት ነው የምለው። እሺ፣ በሚዲያችን ተከታታዮች ስም መጽናናት እንመኛለን። እናንተም እናመሰግናለን። እኛም እናመሰግናለን።